ኪችን ስለሆነ የምትገቢ ኪችን ውስጥ ነው ሊሆን የሚችለው፣ ወይ ፍሪጅ ውስጥ ከተሽ ሆናል እያለች እሷ ታስቀኛለች። ተልባውን እንግዲህ እንደዚህ በደንብ ልቅም ካደረግነው በኋላ ሆነ እንድንጠቀም ህዝቡም ሰላም እንዲሆን ሀገር ሰላም እንዲሆን የእያንዳንዳችን አሻራ ሊኖር ይገባል። እኔም ደግሞ አሻራዬን በዚህ መልክ አሁን ከቤተሰቤ አንድ ሰው ተነስቶ ሚዲያ ላይ እንደዚህ አይነት የአግባብ የሌለው ነገር ሲናገር ከመቆጣትም ከመደባደብም ዞር አይደለም። የኔ ሰው ከሆነ ቤተሰቤ ከሆነ ማለት ነው። ተልባውን እንግዲህ በእንደዚህ መንገድ እንቆለዋለን። ሀሳብ ላላቸው ሰው መልካም ነገር ማድረግ እንደሚቻል መመስገን፣ ምስጋና ማመስገን እንደምንችል በአንደበታችን ጥሩ ነገር ተናግረን ሚዲያውን መጠቀም እንደምንችል መቀመጫ እየገፋው ወደዛ ወደዚህ እያረኩኝ የመኪናው መናቅቱን አሳጥቼ ዳሽቦርዶቹ ከፋፍቼ ያልፈተሹ። ተልባውን እንግዲህ በእንደዚህ መንገድ እንቆለዋለን። በላሸ ነገር አጽድቶ ከተልባው ጋር ሆዳችን ተልባ ያጸዳል አይደል? ሰራሽ እያሉ የሚያበረታቱኝ ሁለት ሰዎች በዚህ በፋሲካ ስለሆነ ምትገቢ ኪችን ውስጥ ነው ሊሆን የሚችለው፣ ወይ ፍሪጅ ውስጥ ከተሽ ሆናል እያለች እሷ ታስቀኛለች። ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። እንኳን ለሆሳዕና ዕለተ በዓል በሰላም አደረሳችሁ። ሆሳዕና በአርአያ እንግዲህ ዛሬ ይከበራል አይደለ? በመላ ዓለም ዛሬ ይከበራል። እንኳን በመላ ዓለም ለምትኖሩ የክርስትና እምነት ተከታዮች እንኳን በሰላም ለዛሬዋ ቀን አደረሳችሁ እላለሁኝ። እንግዲህ ዓመቱ ወሩ እንዲህ እያለ እያለቀ የእኛም እድሜ እያደገ እያረጀን ነው የምንሄደው። ለማርጀት ደግሞ እድል ይጠይቃል። ለማርጀት አርጅቶ ደግሞ የልጅ ልጅ ለማየት ለመኖር እግዚአብሔር ሲፈቅድ ነው አይደለም? እና እግዚአብሔር ፈቅዶ ለዚች ቀን ላደረሳችሁ እናቶች አባቶች በሙሉ እንኳን ደስ አላችሁ። እንዲሁም ብን ስናረጅ አሮጊት ስንባል ሽማግሌ ስንባል ልንደሰት ነው። እንዳያችሁት ጾመን በጾም ጊዜ መፈሰጊያው አካባቢ እንዴት ነው? ምንድን ነው የምንጠቀመው? ለቅዳሜ ለምሳሌ ቅዳሜ ለእሁድ አጥቢያ ማታ ምን መጠቀም አለብን? ጿሚዎች፣ አክፋዮች ብዙዎች ነን አይደለ? ስለዚህ ምን መጠቀም እንዳለብን እዚህ ጋር እንግዲህ እንደምታዩት ተልባ፣ የተልባ የተፈጨ ተልባ አለኝ። እዚህ ጋር እርድ አለኝ። እንግዲህ እንዴት እንደምናዘጋጅ ነው የማሳያችሁ። ተልባ እንደምታውቁት ለሆድ ለማለስለስ፣ ለጤና፣ ለጨጓራ ያልተነገረለት ነገር የለም የተልባ ጥቅም። በቃ በዚህ በእኔ ቻናል ራሱ ማአት ሰርቻለሁኝ እና ተልባን እንዲህ እንደቀላሉ እንዳናየው ውዶቼ፣ ትልቅ መድኃኒት ትልቅ መፍትሄ ነው ለኑሯችን ማለት ነው። ቅቤ ዘይት አያስፈልገን። ተልባ በቤታችን ካለ ቅቤንም ዘይትንም የሚተካ ጤና የሚሰጠን እንዲሁም ኃይል የሚሰጠን አይረንን የሚሰጠን ትልቅ ጥቅም ያለው ነው ተልባ። እንደምታውቁት እንግዲህ እንዴት እንደምናዘጋጀው እናያለን። ከዛ በፊት ግን ለብዙ ጊዜ በዩቱቤም በቲክቶኬም በጣም ሲያበረታቱኝ የእውነት እህቶቼ ወንድሞቼ እንደ እህት እንደ ወንድም እህት ወንድም እንኳን እንዲህ ትዕግስት ኖሮት ከእኔ ጋር አብሮ አይጓዝም። አብረውኝ ቪዲዮ በለቀቁ ጊዜ የሚያበረታቱኝ በርቺ፣ ጄሪዬ ከጎንሽ ነን፣ አይዞሽ፣ ጥሩ ሰራሽ እያሉ የሚያበረታቱኝ ሁለት ሰዎች በዚህ በፋሲካ ስጦታ እሰጣለሁ። እነዛ ሁለት ሰዎች እናንተም ታውቋቸዋላችሁ ብዬ ነው የማስበው። ምክንያቱም እኔ ቻናሉ ስትገቡ ብዙ ጊዜ በተደጋጋሚ የሚመጡ ሁለት ሰዎች አሉ። ቋሚዎች በቃ ቋሚ ኢቭን ጥያቄ በሚጠየቅበት ሰዓት አንዳንድ ነገር በሚያዩት ኮመንት ላይ መልስ ሁሉ የሚሰጡልኝ እነሱ ናቸው። እኔ በማይመቸኝ እኔ መልስ ባልሰጠሁት አንዳንድ ጊዜ መልስ እየገቡ የሚሰጡልኝ ቲክቶክም ላይ ዩቱብም ላይ አሉኝ። በጣም የማከብራቸው የማይሰለችኝ ሁሌ ከጎን የሆኑና ለእነሱ ፋሲካ እንኳን አደረሳችሁ ለማለት ሁላችሁንም እንኳን አደረሳችሁ በመላ ዓለም ላይ ለምትኖሩ ተከታታዮቼ በሙሉ። ግን እነዚህ ሰዎች በጣም አብረውኝ ለብዙ ዓመት አብረውኝ ያሉ ናቸውና
ለነሱ ስጦታ አለኝ የፋሲካ ስጦታና በውስጥ አገኛችኋለሁ ታቃላችሁ እነማን እንደሆናችሁ እናንተ ታቃላችሁ በውስጥ ስጦታዬ ለነሱ ፋሲካ ስጦታ አደርጋለሁ በተረፈ እንግዲህ መልካም ፋሲካ ጾም እንዲሆንላችሁ ለመላ ኢትዮጵያንም እንኛለሁ በተረፈ እዚች ጋር እንግዲህ ስለተልባዬ ደሞ ሲሄድ ተልባው አንድ የተፈጨ የተፈጨ አረግላችኋለሁ የተቆልቶ የተፈጨ ተልባ ነው እንግዲህ የምጠቀመው አንድ የሾርባ ማንኪያ ተልባ ከፈለጋችሁ ሁለት የሾርባ ማንኪያ ማረግ ይቻላል እንደ ፍላጎታችሁ አንድ የሾርባ ማንኪያ ተልባ እናደርግና ይሄ መሞቅም የለበትም እንዴት በቀስቀሳው አንድ እናዘጋጅ ነው ይሄ እርዱ ደግሞ የሚጠቅመን ሩብ ከሩብም ሩብ ልብ አድርጉ እርዱ በፍጹም መብዛት የለበትም ከሩብም ሩብ የምትሆን በጣም ጥንጥዬ እርድ በጣታችሁ ብትን የምታረጓት ማለት ነው እርድ እንጨምራለን እንዳታረዙ እርዱ የሚጠቅመን በጾም ሰዓት ያሉ ባክቴሪያዎች ሆዳችን ውስጥ ያለ ያልተመቸን ነገር ካለ አትክልት ስንበላ ሆዳችን ውስጥ ቁስለት ካለ ጨጓራችን ውስጥ ቁስለት ካለ ኢንፌክሽን የፈጠረ ነገር ካለ ይሄ እርድ እንዴት ይጠቅማል መሰላችሁ ለተበላሸ ነገር አጽድቶ ከተልባው ጋር ሆዳችን ተልባ ያጸዳል አይደል አጽድቶ አንጀታችን ውስጥ ያሉ አላስፈላጊ ባክቴሪያዎችን አላስፈላጊ እብጣቶች ካሉ ኢንፌክሽን ካለ በጾም ሰዓት ተጎርተን ከሆነ ይሄ እርድ ያክምልናል ከተልባው ጋር አንድ ላይ ሆኖ ጥሩ ጽዳት አርጎ ከሰውነታችን ያስወግድልናል ግን እርዱ በጣም ትንሽ ነው የሚሆነው እንግዲህ ከዛ በኋላ ሙቁ አይደለም ልብ አድርጉ ቀስቀዛ ውሃ እንጨምራለን ያው ቀስቀዛ ውሃ ጨምሬያለሁ አይታያችሁም ለእናንተ መሰለኝ ይሄው እዚህ ጋር ከፍል አድርግላችሁ ይሄው ጨምርኩኝ ከፈለጋችሁ ለብ ያለው ውሃ ለብ በቀለሰስ ያለው ውሃ ማድረግ ይቻላል ግን ለሰውነታችን ለቁስለቱ ለምናምኑ ቀስቀስ ያለው ወደ ሆዳችን ሲገባ ያቀዘቅዝልናል የበጾም የደከመውን አንጀታችንን ያቀዘቅዘዋል ያለሰልሰዋል እንደገና እንዳይጎዳ ቀባስን ነበላ ደግሞ እንዳንጎዳ ይሄ ተልባ ቀድሞ አንጀታችንን ያዘጋጀዋል ማለት ነው አሁን እንደምታዩት ይሄ ተልባውን በደንብ አድርጌ ከእርዷ ጋር ኢቨን እንኳን ከለሩ እንኳን አልወጣም የእርዱ ታዩታላችሁ በጣም ጥቂት እርድረው ከዛ በደንብ አማስለን አዋህደን ይሄን ከፈለጋችሁ ለኢነርጂ እንዲሆናችሁ አንድ የቡና ማንኪያ ስኳር ወይም ደግሞ አንድ የቡና ማንኪያ ማር መጨመር ይቻላል እንዳስፈላጊነቱ ስኳር ላለባችሁ ስኳርን ማትጠቀሙ ግን አቮይድ አድርጋችሁ ይሄንን ባዶ ቀስቀዛውን ማለት ምግብ ከመብላታችሁ በፊት እቺን ወስዳችሁ ይሄን ከወሰዳችሁ በኋላ ከአንድ ሰዓት ከግማሽ ሰዓት በኋላ ምግባችሁን ይፋት ፉዱ መብላት ስንጠጣው ቀስ ይያልን ሲፕ ነው እናረከ ቀስ ይያልን እየጠረገ እንዲወርድ እንጂ ጭልጥ አርገን በአንድ ጊዜ ቁጭ አይደለም ቀስ አርገን እንዲዋሃድ ወደ ሰውነታችን ያለ ስኳር ራሱ እንዴት እንደሚጣፍጥ ቴስቱ በጣም ይጣፍጣል የተቆላ ተልባ ስኳር በጣም ጣዕሙን ልዩ ነው እንዲህ አድርገን ጠጥተን ምግባችንን መመገብ ይቻላል ውዶቼ ይሄ በጣም የሚጠቅማችሁ ቲፕ ነው ለቀዳሜ ሹር ይሄን ተልባ ተጠቀሙ ለውጣላችሁ እንዳትረሱ በተረፈ እንግዲህ ዛሬ ደግሞ የመጣሁበት ፖይንት እንግዲህ ስለ ተልባ ይሄን ያህል ካወራሁኝ ዛሬ ደግሞ የመጣሁበት ቶፒክ አንዲት ተመልካቼ በጣም ደጋግማ ነው ብዙ ጊዜ የምትጽፍል ብዙ ጥያቄዎች ብዙ መልእክቶች አሉ ግን አትሊስት በቀን አንድ መልእክት እንኳን ላስተላልፍ ማለት ነው ለኛለችው የመርሳት ችግር ሊገለኝ ነው በጣም ነው መረሳው ልጆቼን ራሱ ከትምህርት ቤት ፒክ ለማድረግ ሰዓቱን እየረሳው ብዙ ጊዜ ሌት ይሆን ነው ልጆቼን እንኳን ከትምህርት ቤት ማመጣው ጄሪዬ ምን ትመክሪኛለሽ ምንድነው የሚሻለኝ እባክሽ ያለች በጣም የተቸገረች እህታችን
تصفلين على شو اللي نعم لمرسات የኡነት ስለኔ ታሪክ በነገራችሁ ትስቃላችሁ ሰሞኑን የገጠመኝ ለነገራችሁ አንቺ ብቻ አይደለሽ ሁላችንም እንደው ተቀላለ የኢትዮጵያ ህዝብም ያለም ሳይሆን አይቀርም ይመርሳል እኔ ነጭ ጓደኞችም ሌላም ዜጋ ጓደኞች አሉ በጣም ብዙ ሰው ይቸከራል የመስራት ችግር ስፔሻሊ በእኛ እድሜ ላሉ ሴቶች ሐሳብ ስለሚበዛብን የልጆች ሐሳብ አለ የሥራ ሐሳብ አለ የቤት ውስጥ ሐሳብ አለ ብዙ ሐሳብ ሆርሞን ቼንጅ አለ ስፔሻሊ ከ40 አመት በላይ ላለን ሆርሞናችን ቼንጅ በሚያደርግበት ጊዜ የመርሳት ችግር አለ የመጨረቅ ችግር አለ ሰውነታችን አይመቸን ብዙ እንበሳጫለን እንናደዳለን የዚህ ችግር የመርሳትን ችግር ይጨምራል ማለት ነው ያ ያ ተጨምሮ ነው እንጂ ከበሽታ እንዳትቆጥሩ ሁሉ ሰው ጋር ያለ ነው እኔ ጋር ሰሞኑን ያለው ምሳሌ በነገራችሁ ከስራ እየመጣሁ እያወራሁ ነው ስልክ ከአቴ ጋር አወራለሁ ስልክ እያወራሁ ደረስኩኝ ቤቴ መኪናዬን ፓርክ አድርጌ ወደ ቤቴ ወጣሁ ሁለተኛ ፎቅ ላይ ነው የምኖረው ወደ ቤቴ ደረጃ ወጥቼ ቤቴ ገባሁኝ ቁልፌ ንቃዬን ምን የመሳቃዬን ምናምን ቦታ አድርጌ እያወራሁ ነው ስልኬን ፈልጋለሁ ኪሴ ውስጥ ምፈልግ የለም መኝታ ቤት ብገባ የለም ሳሎን ቤት ብገባ የለም ቤት አረ ስልኬ ጠፋ ስልኬ መኪና ውስጥ ራስቼ ወረድኩኝ ሳቁ እንግዲህ ይሄ ሰሞኑን የሆነ ነው ሌላም ጊዜ ማለት አፈናለ እና አረ ስልኬን ረሳውላት አለሁት አረ ስልኬን ጄላ የለም መኪና ውስጥ ራስቼ መጣሁ ስላ ደክሞኛል በዛ ላይ አስቡት ሁለተኛ ፎቅ ላይ ወጣሁት ስራው ይደክሞኛል እንዴ እስተረ ሌባ እንዳይሰብር መኪናዬን ብዬ እንደገና ደረጃ ወርጄ እታች መኪና ውስጥ ሄጄ በፈልግ ስልክ የለም ስቲል ነው ስልክ የለም ከህቴ ጋር ስልክ በስልክ እያወራሁ ነው ኢማጂን ከኒባስ እሷ ለምን አትደግረኝም ስልክሽ እያወራሽብን ነው አትለኝም እስቲ መሬት ፈልጊው መሬት ወድቆ ሆናል እኔ የመኪናው ካርፔት መቀመጫ እየገፋው ወደዛ ወደዚህ ያረኩኝ የመኪናው መናቅቱን አሳጥቼ ዳሽቦርዶቹ ከፋፍቼ ያልፈተሽኩበት ቦታ የለም ሞባይሌ የለም እንደገና መሬት ዛካባቢ ወድቆ ቢዮናል ቢየ መሬት ኢማጂን ሞባይላችሁ ዚስ ዴይ ሲጠፋ እንዴት እንደሚያሳብድ ስንት ነገር ያዘ ነገር በቃ እንደ እብድ አደረግኝ አረ ባክሽ አረ የለም ወጣለ ወራለ ወኪል አራግፋለ አረ ባክሽ የታርገሽ ነው ትልይ በሄድፎን ቢሆን ነው ወይ ኪሴ ውስጥ አገኘው ነበር በስልኬን በጄጄ ነው ያወራሁት ያለሁት ከዛ በኋላ እስቲ እንደገና ቤት ሂጂ ምናልባት ዘው ብለሽ ኪችን ስለሆነ የምትገቢ ኪችን ውስጥ ነው ሊሆን የሚችል ወይ ፍሪጅ ውስጥ ከተሽ ሆነ ያለች እሷ ታስቀኛለች እሷ አንዴ ፍሪጅ ውስጥ ከታለች እቃ እና ፍሪጅ የማይገባ እቃ ማለት ነው እስቲ ፍሪጅ ውስጥ ሂጂ ውጪ ትለያለች ወጥቼ እንደገና ደረጃ ቤት ውስጥ ኪችን ፍሪጅ አልቀረኝ ምን አልቀረኝ ሊገኝላችሁ ነው መጨረሻስ ላይ ስልኳን ቻው ቻው ብዬ ዘጋሁኝና ቁጭ አርጌ ኪችን ውስጥ ዞር ላለሁ ስልኬን አገኘሁት ዞር ስል ስልኬ ኪችኑ ካበርድ ላይ ነው እንግዲህ ኢማጂን እስከዚህ ድረስ እንረሳለን እስከዚህ ድረስ የኔ ጉድ ይው ማአት ጉድ በነገራችሁ ትስቃላችሁ እንደው ይሄ መርሳት ነገር በነገራችሁ አንዴ የማይሆንኩት ከከስተመር ጋር የሆንኩት ጉድ ብትነግሩ እስር ቤት ሁሉ ነበር የምገባው በእውነት ነውና ሁላችንም ጋር ያለ ነው እቴ ብዙ ፈን ያለው ብዙዎች በእኛ አካባቢ ጓደኞቼ ምህቶቼ የሚነግሩኝ የሚያስቅ ግን አትጨነቂ ሁሉም ጋር ነው ይሄ በሽታ አይደለም ከእድሜ ጋር ከጊዜ ጋር የሚቀያየር ሐሳብ ሲበዛብን ስትረስ ሲበዛብን የሚመጣ ነገር ነውና ሁላችንም ላይ ያሰላለ አትጨነቂ ስትረስን ቀንሺ ጥሩ ምግብ እንደገና ደግሞ አዝሞሪኖ ወይም ደግሞ የጥብስ ቅጠል አሁን እኔ እሱን ነው መጠጣው ማታ አንዳንዴ የአዝሞሪኖ ቅጠል አፍልተሽ ጠጪ ከቻሽ ደግሞ ኦሜጋ ኦይል የታብሌቱ ማለ ቫይታሚኑ እሱን ካገኘሽ ኦሜጋ የፊሹን እሱን ውሰጂ እሱን ታብሌት ለመውሰድ ሞክሪ እሱን አላገኝም ኢትዮጵያ ነኝ እኔን አላገኝም እምትይ ከሆነ እኔ ሰሞኑን በጣም እሰራለሁ ብዙ ሰው ነው የጠየቀኝ እሱ ሰሞኑን የምሰራው የመርሳት ችግር ላለብን የሚያስተካክል ለራሴም ስለምፈልግ አለ እሱ ሰርቼ ደግሞ እኩል እንጀምራለን ለውጣችን ሁላችንም እናያለን ማለት ነው
አይዟችሁ በዚህ ችግር ውስጥ ያላችሁ ቶቼ ወንድሞቼ ይሄ ሁላችንም ጋር ያለ ነው እንዳታስቡ በሽታ ነው እንዳትሉ ይሄ ከስትረስ የሚመጣ ካለው ሁኔታ የሚመጣ ከልጆች ሐሳብ የሚመጣ ከሆርሞን ቼንጅ የሚመጣ ስለሆነ አያቶቻችን እናቶቻችን ድሮ ይሄ ችግር ነበረባቸው ይረሳሉ ያለ ነውና ራሳችንን ኤክሰርሳይዝ እየሰራን ከሰዎች ጋር ያወራን መጽሐፍ በማንበብ ቢዚ ራሳችን ጭንቅላታችን ቢዚ በማድረግ ሐሳብ እንዳይገባን ራሳችን ቢዚ በማድረግ ማሳለፍ ሞር ጥሩ ነው ብዬ አስባለሁ። በተጨማሪ ደግሞ እንደዚህ የገጠማችሁ ቶች ወንድሞቼ እናት አባቶቼ ካላችሁ እስቲ በኮመንት ስር ለሁላችንም ያጽናናልና ጻፉልን በኮመንት ስር እናየዋለን ማለት ነው። እንዲሁም ደግሞ ሐሳብ አስተያየታችሁን ጥያቄያችሁን እንዲሁ በኮመንት ስር አስቀምጡልኝ። ባሉ የደመቀ የምንደሰትበት አገራችን ሰላም የምትሆንበት የወጣ በሰላም ወደ ቤቱ የሚገባበት የተጣላ የሚታረቅበት ያዘነ የሚደሰትበት ባህል ያድርግልን። እናንተም በእያላችሁበት ከተጣላችሁት ይቅር የምትባባሉ እንዲሁም ደግሞ ሀገራችሁን ስለ ሀገራችሁ የምትቆረቆሩ የሀገር ስሜት እንዲኖረን እግዚአብሔር አምላክ እሱ ይርዳል። በእውነት ከዚህ ከጭቅጭቅ ከስድብ ካሉባልታ የምንወጣበት ያድርግልን። እንዲሁም ደግሞ አንዳንድ ኮመንቶች አሉ ሰሞኑን ለምንድን ነው አንቺ የሰው ስም የምትጠሪው የአርቲስቶችን እየጠራሽ ፎቶቸውን እያረግሽ የምትናገሪው ያላችሁ አንድ ሁለት ሰዎች አላችሁ ብዙም አይደለም ሁለት ሰዎች አላችሁ ለእናንተ ደግሞ መልስ ብሰጥ ደስ ይለኛል። ይሄንንም አደርገው እኔ ፈልጌ ሳይሆን እንደ አስተያየት ምክር ያስፈልገናል። ምግብ መጠጥ መድኃኒት ለጸጉርሽ ለፊትሽ ብቻ ወርቼ ቦርድ ነቲንግ እንደ ሚዲያ እንዳለው ሰው ከሆንኩኝ ምክርንም ሐሳብንም በጨመርበት ጠቃሚ ነው። ሰዎች ይሄንን ሐሳብ ስለደገፉና ይሄን ሐሳብ ለምን ይሄ በዚህ ጉዳይ ላይ አሰሪ ብሎ አባቶች ስለመከሩኝ ለነፍሴም ለስጋዬም ይሆናል በማለት ነው እንጂ ቁጭ ብዬ እኔ ብሉ ጠጡ ይያልኩኝ መስራት አላቃተኝም። ተመልካች ይኖረኛል ግን በዛ በስራዬ ጣልቃ ደግሞ ምን ለህዝባችን ምን ጠቃሚ ነገር ጣል ላርግ በዚያ አንደበቴ የሚሰማኝ አንዱ ለሰው ካለ የሚቀየር አንዱ ለሰው ካለ ብዬ በተጎዱት ሰዎች ላይ ምሳሌ አድርጌ ነው የምናገረው እንጂ እኔ የሰው ስም ለመጥራት የሰው ፎቶ አብሮኝ አይደለም እንድታቆልኝ ይፈልጋለሁኝ። ይህንም አድርገው ለሌሎች ለተሳዳቢዎች ለመጥፎ ሐሳብ ላላቸው ሰዎች ምሳሌ መልካም ነገር ማድረግ እንደሚቻል ምስጋና ማመስገን እንደምንችል ባንደበታችን ጥሩ ነገር ተናግረን ሚዲያውን መጠቀም እንደምንችል በዛው ላስተምርበት ነው። ማስተማሪያ ነው እንጂ እኔ የሰው ስም ልጠራ የሰው ፎቶ ልለጥፍ ፈልጌ አይደለም። ግን ያ ሰዎችን ይስባል ያ ሰዎችን ስለሷ ደግሞ ምን አለች ብሎ ሲገቡ እኔ ደግሞ ስለዛ ሰው ምስጋናና ፖዚቲቭ የሆነ መልካም ነገርን እንዴት እንደምሰራ ላስተምራቸው እንድንማማርበት ነው። ያልሰማ ደግሞ ችግር የለም ግን እኔ ደስ ስላለኝ እንዲሁም ደግሞ አባቶች ይሄንን ነገር ለምን በጣልቃ አታረግም ስላሉኝ ያንን ተቀብዬ ነው። ስለሐሳባችሁ በጣም አመሰግናለሁኝ። ግን በመልካም መንገድ አስቡት በመልካም በፖዚቲቭ መንገድ ብታስቡት ጥሩ ነው ብዬ አስባለሁ። የሚጎዳ ነገር አይደለም የሚጠቅም እንጂ ወይ ልሳደብ አይደለም ወይ ልቃወም አይደለም ይሄ ትክክል አይደለም። በዚህ መንገድ እናድርገው በዚህ መንገድ እንሂድ በዚህ መንገድ ሚዲያውን እንጠቀምበት ሚዲያው ላይ ያለ ሰው መልካም ነገር ይናገር መልካም ነገር ይስራበት በሚለው መንገድ ነው። ይሄ ደግሞ እናት እንደመሆኔ ልጆች ስላሉኝ ቤተሰብ ስላለኝ በጣም ትልቅ ቤተሰብ አለኝ ኢትዮጵያ ውስጥ እና እነዛን ያሁን ከቤተሰቤ አንድ ሰው ተነስቶ ሚዲያ ላይ እንደዚህ አይነት ያግባብ የሌለው ነገር ሲናገር ከመቆጣትም ከመደባደብም ዞር አይደለም የኔ ሰው ከሆነ ቤተሰቤ ከሆነ ማለት ነው አቁም ነው የምለው አቁም በቃ። ግን የማላቃቸው ሰዎች እንዲህ በሚዲያ ላይ ያሉትን ሰዎች ደግሞ መገሰጽ ግድ ነው። እኔ ከአርባ ዓመት በላይ ሆኜ ሁለት ጸጉር አውጥቼ ክፉ ሐሳብ የሚሰሩትን መጥፎ ንግግር የሚናገሩትን ካልገሰጽኩኝ
እኔ ምግብ ብሉ ጠጡ ምን ብሉ መድኃኒት ምን ዋጋ የለውም። አገር ሰላም ካልሆነች እኛ ብንበላ ብንጠጣ ዋጋ የለውም። እኛም ደስ ብሎን እንድንጠቀም ህዝቡም ሰላም እንዲሆን ሀገር ሰላም እንዲሆን እያንዳንዳችን አሻራ ሊኖር ይገባል። እኔም ደግሞ አሻራዬን በዚህ መልክ አስተላልፋለሁ። ፈቃደኛ ሆናችሁ አዳምጡ፣ ይጠቅማችኋል። ፈቃደኛ ያልሆናችሁ ደግሞ ያንን መተውና ምግቡን መጠጡን ወይም ደግሞ ቅባቱን ምናምን አይታችሁ መውጣት ትችላላችሁ። ግን ብዙዎች ተጠቃሚ ሆነዋል፣ የተቀየሩም አሉ። በጣም ብዙዎች ተቀይረዋል። በአነጋገርሽ በጣም ለውጥ ተለውጠናል ያሉኝም ሰዎች ስላሉ እኔ በዚህ ጉዳይ ላይ ቀጥላለሁኝ። በተረፈ እንደ ሚዲያነቴ የምታከብሩኝ ሁሉ ከልብ አመሰግናለሁኝ። ያው ተቃዋሚ የትም ቦታ አይጠፋም አይደለም። የምትቃወሙኝንም ልቦናችሁ ይስጣችሁ። ዞር ብላችሁ በመልካም ነገር አስቡ። የሚሰራው ነገር በመልካም ደግሞ በመልካም ስታዩት ልትደግፉኝ ትችላላችሁ። ይሄ ልክ ነው መሆን አለበት ትላላችሁ። ስንት ስድብና አሉባልታ ቁጭ ብለን እና የለ ሁለት ሰዓት ሶስት ሰዓት መገሰጽ፣ ይሄ ምንድን ነው? ከስራዬ ጋር ትንሽ ሰርቼ ከዛ ደግሞ ሰዎችን የሚገስጽ ነገር በመናገሬ እኔ ልኮራ ልደሰት ነው የሚገባኝ። እኔ ውስጤ ደስ ነው የሚለው። በቃ ያን ስላወጣሁት ደስ ይለኛል። ሌሎችም ይሄን የሚደግፉ ሰዎች አሉና ሌላው ዋሉ ባልታ ላጫጭር አይደለም። ይሄ አይሆንም፣ ይሄንን አስተካክሉ፣ ይሄ ቢሆን ይሻላል፣ በዚህ መንገድ እንሂድ። በእናትነቴ እናት እንደመሆኔ ሚስት እንደመሆኔ አክስት እንደመሆኔ ሴት እንደመሆኔ ይሄ እኔንም ይመለከታል። ሚዲያ ላይ እስከሰራው ድረስ ሚዲያ ላይ ስሰራ የሚዲያ ነገሮች በሙሉ እኔን ይመለከቱኛል። ስለዚህ የምችለውን ምክር እሰጣለሁ፣ ከመስጠት ወደ ኋላ አልልም። ለምን? ልቦናዬ ያንን ይፈልጋል። ያንን ልቦናዬ የሚፈቅደውን ነገር ከማድረግ ወደ ኋላ አልልም። እግዚአብሔር መልካም እንድናስብ ቀና እንድንሆን እግዚአብሔር አምላክ እሱ ይርዳን። በመላ ዓለም ላይ ለምትኖሩ ኢትዮጵያዎች አበዛሁባችሁ። አሁንም እንግዲህ ይህን ተልባ ተጠቅማችሁ መልካም የባህል እንዲሆንላችሁ እየተመኙ ይችን ተልባ እያማሰላችሁ በደንብ ይሁን እንግዲህ ምግባችሁን ስጋችሁን የፋሲካ በዓል እንዲሆንላችሁ እመኛለሁኝ ውዶቼ። ወደፊትም አብረን እንሰራለን። በተረፈ መልካም ጊዜ እንዲሆን ተመኘው።